ወሬዎቻችንን ከማብቃታችን በፊት ኤልፓሎጂ የመብራት ትንበያ ይኖረናል። ትንበያውን አዘጋጁ ደርበው ወርፉ ያሰማናል። ዛሬ በቦሌ በጉለሌ በሸጎሌ በባሪና በበቀሌ ጭለማማ በፒያሳ በመካኒሳ በገፈርሳ ባሶሳና ባዋሳ ከፊል ብርሃናማ ይሆናል ተብሎ ይገመታል። ከቤታችሁ ስትወጡ ባትሪ መያዛችሁን አትርሱ። ጣም ጄነሬተር ለደሃ ጨረቃ ምን አለ ኑሯችን ቢሆን ፈረቃ አይ ፈረቃ አይ ፈረቃ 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 ምን ነው ፈረቃ አይ ፈረቃ ቢቀር ፈረቃ ፈረቃ ቢቆም ፈረቃ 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 ባይ ነው ፈረቃ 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 አይ ፈረቃ ዝናባችን ዘንቦ እስካፉ ሲሞላ ኧረ ሞልቷል አይደል አገራችን ይደርሳል አንጎላ አረፋለ አረፋለ የመብራት ኃይላችን የኢትዮጵያ ለይታ የጠኑ ይመጣል አይፋብ ማታ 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 ስንቱ ተመታ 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 አይፋ ማታ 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 ስንቱ ተመታ በማታ በማታ አይፋ ማታ በማታ በማታ ይባላል ማታ በማታ በማታ አይፋ ማታ መጅሆን የሚሞላው ሆነ ብንዱብዳ ድባይ መስለኝም ይፎናል በርሙዳ ይሞላ ይችላል በቆጥ የማይሞላ አይዞ አለቃ ተቆላ ገልገል ቢሄድ ገንዳው ሞላ ጋሽ ተቆላ አይ ተቆላ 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 ወየው ተቆላ አይ ተቆላ አይ ተቆላ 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 ምነው ተቆላ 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 ይጋንዳ ቆላ ቺሊ ሞላ ሞላ አይ ተቆላ አፍሲቱ ተጥሎ ጋገር እንጀራ ቆምጥጦ ተገኘ እስኪ ደርሰው ተራ አርዋር ቦሌ ላይ ሲጠፋ ይብራል ቡልቡላ ዲም ላይ ይመስላል የነሱ ፎርሙላ አይ ፎርሙላ አይ ፎርሙላ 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 የኛ ፎርሙላ አይ ፎርሙላ ድንቅም ፎርሙላ ፎርሙላ ተስፋችን ተከዜ አስተካከለኩ ይመጣል ተብለን አይዟችሁ በጊዜ ፓሊስ ሊመጣ መብራቱ በጊዜ ተላመር ነው በታችን አይ ፈረቃ ውሃ ፈረቃ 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 ቢቶች ፈረቃ አይ ፈረቃ ንሆ ፈረቃ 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 የቶርና ፈረቃ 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 ሁሉም ፈረቃ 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 ወርነው ፈረቃ ኦፕሬሽን ክፍል ለታከም ገብቼ ሻማይ እየገባው እንዳልሞት ሰግቼ ስራው ተጀምሮ መብራቱ ሲጠፋ የቀበሌው ድምፅ መብራት እኮ ነው የማይቀር ነው ለኔም ጥሩምባ ይነፋ ይነፋ ለሱም ጥሩምባ የማይቀር ነው ላንቺም ጥሩምባ ይነፋ ይነፋ ላንተም ጥሩምባ ይነፋ ይነፋ ለኛም ጥሩምባ ይነፋ ይነፋ አይ ጥሩምባ ለወር ተሸምቶ ለሳምንት አይበቃ የት መጥቶ ቁርሳችንን በልተን ምሳን በፈረቃ ራቲ አይቀርም ይመጣል አታስብ ተቆላ ፈረቃ ከሰው ስንካ ተጣላ እኔ ላገሬ እኔ ላገሬ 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 እኔ ላገሬ